ሰላም ጤና ይስጥልን እንዴት ናችሁ የአሬክስ መስፍን ዩቲብ ተከታታዮች እንደው እንግዲህ ዛሬ ደግሞ በአዲስ ርዕስ ለሃይፐርቴንሽን በሚለው ከሃይፐርቴሽን ጋር ተያይዝነት ያላቸው ነገሮች በስፋት የምንዳስስ ይሆናል ማለት ነው እንግዲህ ለዚህ የዩቲቡ አዲስ ከሆናችሁ ሰብስክራይብ ላይክ ሼር እና እንዲሁም ደግሞ የተለያየ ሀሳብ ወይም ደግሞ ጥያቄ ካላችሁ በኮሜንት ላይ ማስቀመጥ ትችላላችሁ እንግዲህ ዛሬ ወደ ቲቶሪያል ክላሳችን እንገባለን ማለት ነው ስለዚህም ሃይፐርቴሽን ነው የዛሬው ርዕሳችን የሚያወራው ስለ ሃይፐርቴሽን ነው እንግዲህ ሃይፐርቴሽን ሲባል እንግዲህ ብለድ ፕሬር ብለን ምን ጠራው ነው ማለት ነው ስለዚህ እንግዲህ ይህ በሌላ እንግዲህ በአማርኛው ደም ግፊት ብለን ምን ነው ብዙዎች አንዳንድ ሰዎች እንዲሁ ለይ ፐርሰንት ምን ብለው ይጠሩታል ደም መብዛት ብለው ይጠራል ግን ደም መብዛት ብዙም አክሴፕታንሱ ሬር ነው ስለዚህ ትክክለኛ ስሙ የደም ግፊት ብለን የምንጠራው ምክንያቱም ብለድ ፕሬር ነው ትርጓሚ ማለት ነው ስለዚህ ዲፊኒሽን እንግዲህ ፐርሲስተንት ኤሌቬሽን ኦፍ አርተሪያል ብለድ ቬ ፕሬር ነው የሚለው ስለዚህ እንግዲህ ከአርተሪያል ብለድ ቬዝል ጋር ነው የሚገናኘው ከቬነስ ጋር ሳይሆን ሞር እንግዲህ አብዛኛውን ፐርሰንት የሚወስደው ከአርተሪያል ብረር ፕሬር ኤሌቬሽን ፐርሲስተንስ ለረዥም ጊዜ ዘቅላቂነት ባለው ሊከሰት የሚችለው እንግዲህ ምን ተብሎ ይጠራል ለሚለው ሃይፐርቴንሽን ይላል ሃይ ብለድ ፕሬር ስታይ ቱ ዘ አባፍ ለምሳሌ በ140 እስከ 9 ሜርኩሪ ድረስ ያለው ነው ይላኛው እንግዲህ ሲስቶሊኩ 140 በላይ ሲሆን እና ዳይስቶሊኩ ደግሞ ከዘጠና በላይ ሲሆን ይሄ ምን ተብሎ ይጠራል ሃይፐርቴንሽን ብለን እንጠረዋለን ማለት ነው ይሄ በሌላ አባባል ሃይ ብለድ ፕሬር ብለን እንጠራለን ማለት ነው ስለዚህ እንግዲህ ብዙም ጊዜ መድኃኒቶቹ እንግዲህ ታርጌት የሚደረገው ሲስቶሊኩ ከመቶ አርባ በታች እንዲሆን እና ዲያስቶሊኩ ደግሞ ከዘጠና በታች እንዲሆን ነው ይሄ ግን ፎር ኖርማል ፔሽንት ነው ግን ኤፍዘሪስ ሲኬዲ ካለበት ወይም ደግሞ ዲኤም ካለበት ራሱን የቻለ ስታንደርድ አለው እሱንም እንግዲህ በስፋት አብረን ወደፊት የምናየው ይሆናል ማለት ነው ስለዚህ ብለድ ፕሪሩ ብለድ ፕሪር ማለት ካርዲያክ አውትፑት ታይምስ ቶታል ፔሪፌሪያ ሬዚስታንስ ማለት ነው ካርዲያክ አውትፑት ማለት ደግሞ ስትሮክ ቮሊም ሲባዛ ሄርትሬት ነው ታይፕ ኦፍ ይሄ እንግዲህ የሚያሳየ ምንድነው እሱ ማለት ነው ብለድ ፕሬር ካልኩሌሽን ነው ስለዚህ ካርዲያክ አውትፑቱ ከጨመረ ቶታል ፕሪፌሪያል ሬዚስታንሱ ከጨመረ ብለድ ፕሬሩ ይጨምራል ካርዲያክ አውትፑቱ ደግሞ የሚጨምረው ስትሮክ ቮሊሙ እና እንዲሁም ደግሞ ትሬቱ በሚጨምርበት ሰዓት ካርዲያክ አውትፑቱ የመጨመር አዝማማው ከፍተኛ ነው ማለት ነው ስለዚህ በዚህ ውስጥ እንግዲህ ዳይስቶሊክ ራየችኛዋ የላኛዋ ብለን የምንጠራት እንግዲህ እዚ ላይ እንደምናየው ይሄ ሲስቶሊክ ነው እችኛዋ ደግሞ ዳይስቶሊክ ናት ስለዚህ እንግዲህ ይሄ ላኛው ሲስቶሊክ ብለን ምንጠራው ኮንትራክሽን ነው ስራው ኮንትራክት ማድረግ ማለት ነው ዳይስቶሊኩ ደግሞ ሪላክሴሽን ነው ይሄንን ነው የሚያሳየው ማለት ነው እንግዲህ ኖርማል ቢፒ ብለን እንግዲህ ስናስብ እንግዲህ ኖርማል ፕሬር እንግዲህ ሲስቶሊኩ ከ120 በታች ሞ ነው ዳይስቶሊኩ ደግሞ ሰማና ነው ማለት ይሄ ኖርማሉ ነው ይሄ ለምሳሌ ሰውየው 140 በ በዘጠና ቢሆን ይሄ ፕሪ ሃይፐርቴንሲቭ ብለን እንጠረዋለን ወደዛ አይነት ስቴጅ የሚመጣ ምክንያቱም ሃይፐርቴንሽንም ራሱን የቻለ ስቴጅ አለው ስቴጅ 1 ስቴጅ ከዛ በፊት ግን ስቴጅ ዋን ከመድረሱ በፊት ፕሪ ሃይፐርቴንሲቭ ስቴጅ ብለን አለ እሱም ደግሞ መቶ በ በዘጠና ድረስ ያለው መሃል ነው ማለት ነው ይሄ ማለት ከ 30 እስከ 140 ብለን ምንጠራው እስከ 39 ብለን ምንጠራው ነው ስለዚህ እንግዲህ ኖርማል ተብሎ የሚታሰቡ አንድ ጤነኛ ሰው ብለድ ፕሬሩ 2 80 በታች መሆን አለበት እችኛዋ ደግሞ ከ60 በታች ከወረደች ደግሞ ሃይፖቴንሽን ብለን እንጠረዋለን ትልቁን ድርሻ የሚጫወተው እንግዲህ ዲስቶሊክ ብለን ምንጠራው ነው ትልቅ ኮንትሪቢሽን ያለው በብለድ ፕሬር ላይ ማለት ነው የእሱ መጨመር የእሱ መቀነስ ትልቅ ተጽዕኖ ይኖረዋል ማለት ሲስቶሪኩ ብዙም ተጽዕኖ እንኳን ባይኖረም እሱም የተወሰነ ኃይል አለው ስለዚህ እንግዲህ ቬዝል ይላል ኖርማል አለ አሁን እንግዲህ እንደምታየት ይሄ ከዚህ እስከዚህ ራሱን የቻለ ዳይሜትር አለው ኖርማል ነው ፕ ፐርቴንሲቭ ስኬል ሲሆን ደግሞ ዩት ከዚህ ጋር ያለው ሳይዝ ለምሳሌ ይሄ ሶስት ሚሊሜትር ቢሆን እችኛዋ ደግሞ ምታሳየን ለምሳሌ 1 ሚሚ ትሆናለች ማለት ነው ስለዚህ ይሄ ምን እያደረገ ነው ከኖርማል ተነስቶ ወደ ፕሪሃይፐርቴንሲቭ እያለ እዚችኛዋ ደግሞ ነ 05 ሚሚ ልትሆን ትችላለች ስለዚህ እንግዲህ ሃይፐርቴንሲቭ ነው ይሄ ኖርማል ብለን የምንጠራው እንግዲህ ከ20 ከ80 በታች በሚሆንበት ሳን ይሄኛው ብለን ምንጠራው ደግሞ 140 በ9 አካባቢ በሚሆንበት ሳን ነው ይሄኛው ደግሞ ኦልሞስት 150 በ መቶም ሊሆን ይችላል ወይም መቶ ስልሳ በመቶ ሊሆን ይችላል ማለት ነው ከዛ ጋር የተያዘ ነው ለዚህም ነው እንግዲህ ሲስቶሊክ ፕሪር ሜጀር ወይን ዘ ሄርትስ ኮንትራክት በምታረግበት ሰዓት ሜጀር ሚያደርግልን የሚችለው ሲስቶሊክ ነው ዲያስቶሊኩ ደግሞ ፕሪርስ ሜጀር ወይን ዘ ሄርት ቢትስ ነው የሚለው ስለዚህ ሪላክስ በሚያደረግበት ሰዓት ያንን ሜጀር ያደረግልናል ማለት ነው እንግዲህ የሚያሳየው ይህን ነው ክላሲፊኬሽን ኦፍ ብለድ ፕሪር አስኮርዲንግ ቱ ሲ። ብለን ምንጠራቸው አሉ ይህ እንግዲህ ማለት ጆይንት ናሽናል ኮሚቴ ብለን ምንጠራው ሞስት ኦፍ ዘም ይህን ሊወስድ የሚችለው ዩኤስኤ ውስጥ ነው የምናገኘው የነዚህ አይነት ክላሲፊኬሽን ጂንሲ ተብሎ ሲታሰብ እንግዲህ ዩኤስኤ ውስጥ ነው ስለዚህ አብዛኞቹም ጥያቄዎቹም ከዛ ጋራ ነው የሚያያዙት አኮርዲግን ጆይንት ናሽናል ኮሚቴ ይላል የትኛው ነው ስቴጅ የትኛው ነው ስቴጅ ብሎ ይጠይቀናል ስለዚህ ብለድ ፕሬሸር እንግዲህ እዚጋ ጋ አለ ሲስቶሊክ ብለድ ፕሬሸር ነው ይሄ ደግሞ ዳይስቶሊክ ብለድ ነው ይሄ እንግዲህ ሜጀርመንቱ ነው ሚያሳየ ሜርኩሪ ሜርኩሪ ነው ኖርማል ማለት ከ120 እስከ በ180 በታች ነው ሲስቶሊኩ ከ በታች ዳይስቶሊኩ ደግሞ ከ በታች ኖርማል ፕሪ ፕሪሃይፐርቴንሲቭ ብለ የምንጠራው ደግሞ 120 እስከ 139 ከ 8 እስከ 89 እንዲያስቶሊክ ሲሆን ይሄ ፕሪ ሃይፐርቴንሽን እንለዋል ፕሪ ሃይፐርቴንሽን ተብሎ ይታሰባል ስለዚህ እንግዲህ በፕሪ ሃይፐርቴንሽን ላይ አንድ ነገር ኮንሲደር ማድረግ ያለባችሁ እነዚህ ላይፍ ስታይል ሞዲፊኬሽን ነው የሚሰሩት ማለት ነው ወይም ደግሞ ነን ፋርማኮሎጂካል ትሪትመንት ነው ማለት ነው እዚ ላይ ኢምፕሊመንት ሊሆን የምችለው ብዙም መድኃኒት እዚ ላይ ተመራጭ አይሆንም መድኃኒት መጀመርም አግባብ አይደለም ምክንያቱም ለምሳሌ ስትረስ ሊሆን ይችላል ያን ስትረስ ቮይድ ማድረግ ነው የአልኮል ኮንሰምሽን ሊሆን ይችላል የሳልት ኮንሰምፕሽን እነዛ ነገሮችን የወይት ኦቤሲቲ ጋር ተያይዞ ሊሆን ይችላል እነዛን ነገሮች በተቻለ መጠን ሚኒማይዝ ማድረጉ የተሻለ ነው ሶ ስቴጅ ሁለትን ያልኳቸው እንግዲህ ስቴጅ ና ስቴጅ ቱ ነው ይሄ ፕሪ ስቴጅ ነው እንግዲህ ስቴጅ ዋን ብለን ምንጠራው መቶ አርባ እስከ መቶ አምሳ ዘጠኝ ይሄ መቶ ስልሳ ብለን የምናስበው ማለት ነው እዚህ ደግሞ እስከ መቶ ድረስ ያለው ምን ተብሎ ይጠራል ስቴጅ ዋን ተብሎ ነው የሚታሰበው ስለዚህ ሃይፐርቴሽን ቤትም ቤትም ሄዱ ቤትኛው መጽሐፍ ላይ መታየት ምናልባት ፕሪሃይፐርቴሽን ስቴጅ እንዳ ስቴጅ ከወሰደው ነው እንጂ ሁለት አይነት ስቴጅ ብቻ ነው ያለ ማለት ነው ስቴጅ ላይ ደግሞ ስንሄድ ከመቶ ስልሳ በላይ እንዲሁም ደግሞ ከመቶ አስር በላይ በሚሆንበት ሰዓት ነው ኦልሞስት ይሄ ኒርቶ አርጀንት ወይም ደግሞ ኢመርጀንሲ ሃይፐርቴንሲቭ የመቀራረብ አቅም ይኖሯል ማለት ነው ምክንያቱም ወደፊት እንግዲህ የትኛውን ኤመርጀንሲ ኢመርጀንሲ ሃይፐርቴንሲቭ የትኛው ነው ብለን እንጠራለን ወል ኦፒዲሚሎጂ እንግዲህ ብዙም ባይጠቅምም ኦቨርል አፕሮክሲሜት 20 ኦፍ ወርልድ አዳልት አስቲሜት ቱ ሃፍ ሃይፐርቴንሽን ሀፐርሰንት ያሉ አዳልቶች ላይ ሃፐርቴንሽ እንደሚኖር ነው ወይን ሃይፐርቴንሽን ዲቫይን ቢ ብለድ ፕሬር ኢስ ኤክስስ ን 140 አባቭ 90 ብለምንጠራው ነው ይሄ ከፕሪሃይፐርቴንሲቭ ከዛ በላይ በሚሆንበት ሰዓት ነው ሚያሳየን ዘ ፕሪቫለንስ ድራማቲካል አልንክሪዝ ፔሽንት አዘር ኤጅ እየጨመረ በመጣ ቁጥር እንግዲህ የመጨመር አቅም አለ ለምሳሌ እነዚህ ኦልሞስት ወደ 20 ነው ወደ 50 ደግሞ እድሜያቸው 6ሳ ውስጥ የሚገኙት ናቸው ወርል ዋይድ አንድ ቢሊዮን ፒፕል ሃይፐርቴንሲቭ አላቸው ኮንትሪቱ ሞርዛን ሰበን ሚሊዮን ዴዝ ፐር ር ስለዚህ ከዚህም ጋር ከአንድ ቢሊዮን ውስጥ እንግዲህ ሰባት ነጥብ አንድ ያህሉ በሞት እንደምታጣ ነው እንግዲህ እቺ አለም የሚያሳየን ማለት ነው ናሽናል ሄልት ሰርቪስ ቫሪስ ካንትሪ ሃ ሾን ሃይ ፕሪቫለንስ ኦ ፒር ኮንትሮል ሃይፐርቴሽን ስለዚህ አብዛኞቹ እንግዲህ የሃይፐርቴንሽን ና ኮሚኒኬብል ዲስስ ስለሆነ ፕሪቨንት የማድረግ አቅሙ በጣም ዝቅተኛ ነው ምክንያቱም ኮዙ ለምሳሌ ፕራይማሪ ሊሆን ይችላል ሰከንዳሪ ሊሆን ይችላል ስፔሻ ፕራይማሪ ከሆነ ኦልሞስት ከ9 ፐርሰንት በላይ ስለማይታወቅ ምን ተብሎ ይታሰባል ማለት ነው ይህንን ትሪት ማድረግ አንችልም አንደርላይን ኮዙ ስለማንለኝ

ኢንዲቪል ኦርደር ዛን ፊ ርስ ላይ ነው በብዛት እነዚህ ነገሮች ካርዲቫስኩላር ዲስ ሪስክን ሊያጋልጽ የምችለን ነው ሲስቶሊክ ብለድ ኦፍ ዘ ግሬተር ዛን ሪስክ ፋክተር ዛን ዳይስቶሊክ ስለዚህ በተለይ እንግዲህ ሲስቶሊክችን ከ አርባ በላይ በሚሆንበት ሰዓት ከዳይስቶሊክ ልክ ለካርዲቫስኩላር ሪስክ የማጋለጽ አቅሙ ከፍተኛ ነው ቢግኒንግ አት ካርዶቫስላር ዲስክ ደብል ንንት ፕሪን ይፐርቴሽን ሬስ ነውሚውስለዚ ከሬስ ጋርግህዚ ይ ደብል የሚሆንበት ነው ብላክ ኢንዲቪ ሃር ፕሪን ፐርቴሽን ንይ ብላኮች ላይ በብዛት የመከሰት አቅም ይኖረዋል ነው ግዲህሚለው ፕሪን ይፐርቴሽን ብላክ የሚያሳየው ከነጮችና ከጥቁሮች 5ምሳ እጥፍ ያሉ እነሱ ላይ እንደሚከሰት ነው ንስ ንርስታንንግ ቴሲን ሲ ን ስለዚህ በዚህ ውስጥ በተለይ በኤኒክ ኢንፍሉንስ ውስጥ ይኖረዋል ብሎ የሚታሰበው ራስ መካኒዝም ብለን ምንጠራሉ ከሃይፐርቴንሽን ጋራ ሲናያይዝ እግዲ ራስ መካኒዝም ን ባሮሪፍሌክስ መካኒዝም ብለን ምንጠራቸዋሉ እነዚህ ከሃይፐርቴንሽን ጋራ ትልቅ ኮንትሪቢሽን የመጫወት አቅም አላቸው ስለዚህ እነሱ ወደፊት አብረ ምናያቸው ና ሬዲ ሰክሬሽን ሰፕረስድ ይላል በተለይ ከሶዲየም ጋራ ምክንያቱም ምራስ የመጨረሻው ሪዛርቱ የወተር ሶዲየም ሪአብዞርብሽን ያደረጋል ከዛ በኋላ መጨረሻ ላይ ከነዚህ ከተፈጠሩ በኋላ ቢፒ ብለን ጠረዋለን አሊያም ደግሞ ኢንዲስ ቫሶ ብለን የምናገኘው ነው መጨረሻ ላይ ብላክ ፒፕል ቴንድ ደሎ ሎ ይላል ስለዚህ በተለይ በጊዜው ነው እነዚህን ህጻና ሊያጠቃቸው የሚችለው ጠቃቁሮችን ነው ጀኔቲክስ ኦፍ ር ሬር ፎርም ኦፍ ሙቴሽን ይላል ዚስ ኢንቮልቭ ሙቴሽን ሶዲየም ሊድ

ተያይዞ ነው ይሄ ሶዲየም ቻነል ስፔሻሊ አብኖርማሊቲ ኦፍ ኪድኒ ፋንክሽን በሚፈጠርበት ሰዓት የሶዲም እና የወተር አብዞርብሽን የመጨመር አቅም ይኖረዋል ይሄ ጨመረ ማለት ሎሶፎታሴም የመከሰት አቅም ይኖረዋል ማለት ነው ስለዚህ እንደዚህ አይነት እንትን ካለ ብዙ ጊዜ በሶዲየም ዳየቶች እና በፖታሴም ስፐሪን ዳይሬክቶች ምን እናረጋለን ማለት ነው ትሪት እናረጋቸዋለን ለማለት ያህል ነው ኢነረንስ ኦፍ ሚኬሽን ኦልሞስት ስ ሪዛልቲን ደቨሎፕመንት ኦፍ መካኒዝም ሬኒን አንጆቴንሲን ሲስተም ራስ መካኒዝም ብለምንጠራው ር ሬኒን አንጆቴንሲን አልዶስተሮን ሲስተም ራስ ሆርሞን ሲስተም ዛት ሬጉሌት ብለድ ፕሪር ብለናል ስለዚህ ብለድ ፕሪርን ት የሚያረገው እንግዲህ በተለይ ወተርና ፍልዶችን እነሶደየም ኤሌክትሮላይቶችን ባላንስ በመፍጠር ነው ይሄ አንዱ መካኒዝም ነው ሬኒን አንጆቴንሲን አልደስትሮን ሲስተም ብለን ምንጠራው ሌላው ደግሞ ባሮ ሪፍሌክስ መካኒዝም አለ እሱ ከዚ ጋር ንም ወይን ብለድ ቮሊም ስ ሎ ብለድ ቮሊም ሎ ሲሆን ጃክስትራ ጉልምላር ሴል ስ ኪድኒ አክቲቬት ዘር ፕሮኒን እንደ ሰክሬት ሬኒን ዳይሬክት ኢንቱ ሰርኩሌሽን ይሄን እንግዲህ የሚሰራው ጃክስቶግሎምራል ሴል ብለን ምንጠራው ማለት ነው ፕላዝማ ሬኒን ዘን ከሪር አውት እዚ ኮንቨርሴሽን አንጆቴንሲን ሪሊስድ ባይ አንጆቴንሲ ዋን ማለት ነው ስለዚህ አንጆቴንሲን እንግዲህ አንጂቴንሲኖጀን ሪሊስድ በማን በአንጂቴንሲን ዋን ሪሊስ ይሆናል ኢት ሰብሲኩንትሊ ኮንቨርት ኢንቱ አንጂቴንሲን ስለዚህ አንጂቴንሲን ዋን ኢሴንሻል ነው ፎር አር ቦዲ አንጂቴንሲን ቱ ግን ኢት ኢዝ ኖት ኢሴንሻል ቢካዝ ኢት ፕሮዲውሰስ ቫሶኮንስትሪሽን ዋተር ሪአብዞርብሽን እንደ ሶዲየም ሪአብዞርብሽን ስለዚህ የነዚህ መፈጠር ደግሞ ፕሮዲውስ ቢፒ ፕር ኢንክሪስስ ያደረጋም ይሄ ማለት አንጆቴንሲን ኮንቨርቲንግ ኢንዛይም ኢንቤተር አማካኝነት ነይሄ ከለንግ ጋር የእያዝ ነው ዋን ወደ አንጆ ቴንሽን ቱ የሚቀየረው በአንጆቴንሲን ኮንቨርቲንግ ኢንዛይም ኢንቤተር አማካኝነት ነው ለዚህ መድኒቶችም አንጆቴንሲን ንቨርቲንግ ኢንዛይም ኢንቢተርስ ለምንጠራቸው አንጆቴንሽን ወደ አንጆ ቴንሽን እንዳይቀየር ነው ያደረጉት ይሄ ማለት የአንጆ ቴንሽን ፕሮዳክት እንዲቀር ያረጋሉ ማለት ነው።

ጫወተው ግን ማን አንጆ ቴንሱን ቱ ብለን የምንጠራው ነው ማለት ነው ዚስ ኢንክሪዝ ቮሊም ፍ ሉድ ሶ ንክሪድ ብለድ ፕሮር ስለዚህ ደግሞ በቦዲ ውስጥ ፍሉዶች እንዲከማችሁ በማድረግ ብለድ እንዲጨምር ያደርጋል ኢፍ አንጆ ቴንስን ሲስተም ከሆነ ነው ስለዚህ ሚሆን ከሆነ ሬንን አንጆ ቴንሲን አልደስትሮል ሲስተም ስለዚህ ብለድ ፕሬሽራችን ይጨምራል ሀይ ይሆናል ይኸው እዚህ ላይ እንደምናየው አንጆ ቴንሲን አንጆቴንሲኖጀን አለ በሬኒን አማካኝነት ወደ ቴንሲን ዋን ተቀየረ ይሄ ደግሞ አንጂቴንሲን ኮንቨርቲንግ ኢንዛይም ደግሞ አማካኝነት ወደ አንጂቴንሲን ቱ ተቀየረ ይሄ አንጂቴንሲን እንግዲህ ፖተንት ቫሶ ኮንስትሪክተር ነው እዚ ላይ እንደምታዩት እንዲሁም ደግሞ በዚህ በኩል አልዴስትሮልን ሪሊስ አድርጓል አልዴስትሮል ሪሊስ መሆኑ ደግሞ ሶዲየም እና ወተር ሪቴንሽን ወይም ደግሞ ሪአብዞርብሽን እንዲፈጠር ያደረጋል እንዲሁም ደግሞ ቫሶ ቫሶፕሬን ብለን የምንጠራው ኤዲች አንቲዳሮቲክ ሆርሞን ብለን እንጠራቸዋለን ስለዚህ እነሱም አንቲዳሮቲክ ሆርሞኖቹ ኮንስትሪክተር ወተር ሪቴንሽን እንዲፈጠር ያደርጋሉ ለዚህም ነው እንግዲህ ይህንን ብሎክ ማድረጋችን ትልቅ ቫሉ ያለው ይሄ ራሱን የቻለ ጥቅም ስለሚኖረው ማለት ነው ከዛ ጋር እንድታያይዙልኝ ነው ስለዚህ ታይፕ ፍ ሃይፐርቴንሽን እንላለን ስለዚህ ኬሚካል ሪሌትድ ሃይፐርቴንሽን አለ ድረግ ሪሌትድ ሃይፐርቴንሽን አለ ፉድ ሪሌትድ ሃይፐርቴንሽን አለ ፕራይማሪ ሃይፐርቴንሽን አለ ሰንዳሪ ሃይፐርቴንሽን አለ ስለዚህ ፕራይማሪ ሃይፐርቴንሽን ሰንዳሪ ሃይፐርቴንሽን ድረግ ኢንዲስ ሃይፐርቴንሽን ብለምንጠራው ፉድ ሪሌትድ ሃይፐርቴንሽን አንዳንድ ምግቦች ሃይፐርቴንሽን ፕሮዲስ ያደርጋሉ ኬሚካል ሪሌትድ ሃይፐርቴንሽን ብለን ምንጠራቸዋሉ ማለት ነው ስለዚህ ኮዝ ኦፍ ሃይፐርቴንሽን እንግዲህ ሰንዳሪ ሃይፐርቴንሽን ኢሴንሻል ወይም ፕራይማሪ አይዲዮፓቲክ ሃይፐርቴንሽን ኦልሞስት ዘጠና ፐርሰንቱ ያይሉ በዚህ ውስጥ ምንም እንደማይታወቁ ነው ኤክስፐርቶች የሚያስቀምጡት ማለት ነው ስለዚህ ነን ዴፊኒቲቭ ኮዝ ነው መልቲብ ሪስክ ፋክተር ፕሬዘንት 95 ኦፍ ፖፕሌሽን ነው ተብሎ የሚታሰበው ማለት ነው እንደገና ደግሞ እዚህ ጋር ሰከንደሪ ሃይፐርቴሽን ዴቨሎፕ ስሩ እዚ ማኒፌስቴሽን ኦፍ አዘር ሜዲካል ፕሮብሌም ካሉ ለምሳሌ ኦከር ኢን 5 ፐርሰንት ኦፍ ዘ ፖፕሌሽን ተብሎ ለሚታሰበው ሶ ጄኔቲካሊ ይኖራሉ ከነዚህ ጋር የተያዘ አልኮል ሊሆን ይችላል ስትረስ ሊሆን ይችላል ኦቨርሲቲ ሊሆን ይችላል ተብሎ ይገመታል እዚህም ጄኔቲካል ኦቨር

ኦንሴት ስ ቢትዊን ኤጅ 25 ላይ ነው በጣም ኮመን ሊሆን የሚችለው ማለት ነው ላይፍ ሎንግ ፐርሲስተንስ ነው መልቲፕል ፋክተር ማይ ኮንትሪቢዩት ደቨሎፕን ፕራይማሪ ሃይፐርቴንሽኖች ተብሎ የሚታሰቡ አሉ አብኖርማሊቲ ኢንቮልቪንግ ሬኒ አንጂቴንሲን አልደስሮን ሲስተም መካኒዝም ነው የእነሱ አብኖርማሊቲ መኖር ሃይ ብለድ ፕሬር እንዲፈጠር ስለሚያደርግ ማለት ነው ኤፓቶፍልጅ ዲስተርባንስ ሲኤንስ ላይክ ስትረስ ሊሆን ይችላል አብኖርማቲ ዘ ሬናል ኦር ቲ አውቶ ሬጉላተሪ ፕሮሴስ ኦፍ ኤግዘርሽን ሶዲየም ኤግዘርሽን ሊሆን ይችላል ፕላዝማ ቮሊም አርተሪያል ኮንስትሬሽን ወይ ሃይ ሶዲየም ኢንቴክ እነዚህ እነዚህ ነገሮች ይሆናሉ ነው ኢንክሪስ ኢንትራሴሉራ ኮንሰንትሬሽን ካልሲም

or increase production of vasoconstrictive substance as በነሱ ቦታ የሚተኩ ነው ለዚህም ነው እንግዲህ ነፕሮሳይክሊን ብለምን ተራው እና ብራዲካይንም ብለምን ተራቸውና ናይትሪክ ኦክሳይድ ማለት ናቹራል የሆኑ ቫይሶ ዳይሌተር ኤጀንቶች ናቸው ማለት ነው ይህን ነው እንግዲህ ምን ስለዚህ እንግዲህ ሃይፐርቴንሽን እንግዲህ ኢንቫይሮንመንታሊ ሊሆን ይችላል ጄኔቲክም ሊሆን ይችላል ሁለቱንም የኮምፓይኔሽን ሊሆን ይችላል ማለት ነው Uh, so secondary partition get uh, identified because revealed by la history, learning children, physical examination, routine lab test, and in case of. ፐርሰንት ኮዞ ፋርቴሽ ወ ዲስቨር ኦቨር ፊ ርስ ነው ያኛው ግን ከ25 እስከ 55 ላይ ነው በጣም ፎከስ የሚያደርገው ዲስስ ሪሌትድ ሃይፐርቴሽን ብለምንጠራቸው እንግዲህ ክሮኒክ ዲስስ ሲኬዲ ብለምንጠራው ፐርሰንት ከ እስከ 6 ፐርሰንት ይከሰታል ክሮኒክ ግልምናል ኔፍራይተስ ብለምንጠራው ኔፍሮን ብለን የምናስበው ነው እንግዲህ ፖሊሲስቲክ ኪድኒ ዲስስ ነው እንግዲህ ብዙ ሲስቲክ ነገሮች ኪድኒ ለሚገኙ ካራክተራይዝ ባይዘ ፕሪሰን መልቲፕል ሲስት ማለት ነው እነዚህ ነገሮች የሚከሰቱ ከሆነ ከሃይፐርቴሽን ጋር ልደት ሊሆኑ ናቸው ክሮኒክ ፖሊናፍራይተስ ኢንፍላሜሽን ኦፍ ሬናል ፓሪንቼማ ካልሽን ን ፔልቪስ ነው ኢንዶክሪን ዲስኦርደር ስፔሻ እንትሮችም ሊሆኑ ይችላሉ እነዚህ ብቻ ምሳ ከዲኤብም ጋር የተያዘ ነው እንደገና ደግሞ ፊዮክሮሞሳይቶማ ነው ይሄ የአድሬናል ኢንሰፊሽንሲ ጋር ታይዞ ሊመጣ የሚችል የቲመር ነው ከዛ ጋር ኩሽንግ ሲንድረምም እነዚህ በተለይ ከዌቲም ጋር እነዚህ ደዛ ናቸው እንድ ፕራይማሪ አልዶ ስቴሮኒዝም እነዚህ እነዚህ ነገሮች ና በተለይ እነዚህ ጋላክቶሪያ ጋናስቶሜዣ ምናም ብለምንጠራቸው ሞር ትንሽ ሪሌትድ የመሆን አቅም አላቸው ተብሎ ይታሰባል ሬኖቫስኩላር ሃይፐርቴሽን ር ማስኩላር ዲስርደር ዋን ነው ኮአክሽን ኦፍ አለ አቴሮስኮሎሮሶችም የማጋነጽ አቅም አላቸው ሬናል አርተሪ ስቴኖሲስ ሜስለነስ ኦበሲቲ አለ ኦብስትራክቲቭ ስሊፕ አፕሪኒያ እንግዲህ ላክ ኦፍ ስፒል ብለምንጠራው ነው አሊያም ደግሞ በምንተኛበት ሰዓት በተለይ የላክ ኦፍ ብሬዚንግ እንዲፈጠር ከሚያደረጉ ነገሮች ውስጥ ነው ብለድ ፕሬር ካምቢ አፌክት ባይ ዩዚንግ ኦፍ ኦር ስቶፒንግ ጊዜ ዩዝ ኦፍ ሰርቴን ድረግ ኦር ሜዲኬሽን ሊሆን ይችላል ለምሳሌ ድረግስ ብለምንጠራቸው ኮርቲኮስትሬዶች በጣም ይታወቃሉ ስቴሮጅን ነኒስቴሮዳላንታንፍላማትሪ ሳይክሎስፖሪን አንፌንታሚን ሞኖማይን ኦክሲደስ ኢኒቢተርስ በተለይ እነዚህ በጣም አደገኛ ናቸው ተብሎ ነው የሚታሰበው ሞኖ አማይኖክሲደስ ኢንቨተር ብለምንጠራቸው ትራይሳይክሊክ አንትዲፐርዘንቶችም አሉ እነሱ ግን ሬል ናቸው ኢንተርምሶፍ ኦፍ ሞኖ አማይኖክሲደስ ኢንቨተር ስናነጻጽር እነ ኮኬል እና አንፌታሚን ብለምንጠራቸው ደግሞ ሲኤንኤስ ስቲሙላንት አክሽ ስላላቸው ትንሽ ከበድ ይላሉ ተብሎ ነው የሚታሰበው ኦራል ኮንትራሴፕቲቭች ነው ኒኮቲኖች ነው ስለዚህ ይበልጥ እንግዲህ ኮርቲኮስቴሮይድ እና ኤስትሮጂኖች ሞር ትልቁን ድርሻ የመውሰድ አቅም አላቸው ፉድ ሪሌትድ ብለ ምንጠራው እንግዲህ ኢታኖል እና ሶዴም በጣም ኮንሱም የምናደረግ ከሆነ ከሃይፐርቴንሽን ጋር ትልቅ ኮንትሪቢሽን አላቸው ኬሚካልስ ብለ ምንጠራው እንግዲህ ለምሳሌ ሊድ ሊሆን ይችላል ሜርኩሪ ሊቴም እና ታሊየም ብለን ምንጠራቸው እነዚህ ፕሪስፒቴሽን ፎርም የመንትን የማድረግ አቅም አላቸው ግዛዘብ የተማድረግ አላቸው ተብሎ ነው የሚታስበው ማለት ነው ስለዚህ ድረኮመኒን ሊንክቱቱ ሃይፐርቴንሽን ጋራ ሊንክድ የሆኑ መድኃኒቶችን እስኪ በስፋት ለመዳሰስ ስንሞክር ሶ ሲምፓቶማይቲክ ኤጀንት ብለ የምንጠራቸው እንግዲህ ቅድም እንዳልናቸው እና አምፌንታሚን ዴክስሮ አምፌንታሚን አለ ሜትአምፌንታሚን ሚታይል ፌኒዴት አለ ፌናይል ፕሮፓኖል አሚን ብለምንጠራው ኤፌድሪን አለ ሲዲ ኤፌድሪን ብለምንጠራቸው እነዚህ ሀውቱ እንዴት ነው ሊከሰት የሚችለው እንዴት ነው የሃይፐርቴንሽንን ኮዝ ሊያመጡ የሚችሉ የሚለውን እንግዲህ ኮዝ ዶዝ ሪሌትድ ኢንክሪዝ ኢን ብለድ ፕሬር ሲኤንስ ስቲሙላንት ስለሆኑ ብያቸዋለው ቅድምም ነሽ ስሎዳና እንደ ኮክስቱ ኢኒቪተርስ ብለን ምንጠ ይፕሮፍ እንዳይክሎፈነስ ሴሌኮሲድ ብለን ኮክስቱ ስለዚህ ብሎክ ከተደረገ በተለይ ና ፕራዲካይኒን ፕሮሳይክሊን ወይም ደግሞ ናራል የሆኑ ቫዞ ዳይሌተሮችን በዛ ብሎክ የማድረግ አቅም ስለሚኖራቸው ነው ዊች ሊድ ሬዲስ ፕሮስታግላንዲ ፎርሜሽን ኮስ ዶስ ሪሌት ኢንክሪዝ ሶዲየም ወተር ሪአብዞርብሽን

ጀስትኒን እና ኤስትሮጂን ብለምን ጠራቸው ከዛ ዳይተሪ ሱፕሊመንቴሽን እነዚህ ጋር ጂንሰን አለ ናራል ሊኮሪንሲን አለ እንደ የወንፒን ማይል ስቲሙላንት ኢፌክት እንክሪዝ አርተሪያል ፕሮጀር ያደርጋሉ እንዲሁም ደግሞ ቫን ቫላክሲን ሲቫልታሚን እነዚህ ስንትናቸው እንግዲህ ኢንክሪዝ ሌቨል ኦፍ ኖር ኤፒነፍሪን ንድ ሰብሲኮንት ሚተር ናቸው ሴንትራል ነርቭ ሴንትራል ዩኒቨርሲቲ ኒሮ ትራንስሚተር ብለምንጠራቸዋል በተለይ ሲምፓታቲክ ኒሮ ትራንስሚተር ብለምንጠራቸዋሉ ስለዚህ ምነ ሰ ፕሬዘንት ብለን ደግሞ ሳይኮሎስፖሪን ና ታክሎል ማለት ነው ኢንክሪስ ፕሮስታግላንት ሴንትዛይዝ ኤንድ ዲክሪዝ ወተር ሶዲየም ና ፖታሲየም ኤክሰርሽን ነው የሚለው ዲያግኖሲስ ኦፍ ሃይፐርቴንሽን ጋር ስንመጣ ቴክ ስትሪ ኦፍ ፔሸንት ነው ስትሪ ኦፍ ፔሽንት ስፔሻሊ ሃይፐርቴሽን ሃይፐርቴንሽን ላይ በጣም ወሳኝነት አለው መጀርመንት ኦፍ ቪፒን ቼክ እናደረጋለን እንደ ፊዚካል ኤግዛሚኔሽን ን ፋይንዲንግ ነው እነዚህ እነዚህ ነገሮች በተለይ ከሲኬዲ ጋር የተያዙ ነገሮች ከሆኑም ላፍ ፋይንዲንግ በጣም ትልቅ ወሳኝነት ይኖረዋል ማለት ነው ፊዚካል ኤግዛሚኔሽን ጋር ስንመጣ እንግዲህ ፍሪኮንት ዲዛይ ኦንሊ ሳይን ኦፍ ሃይፐርቴንሽን ኦን ፊዚካል ኢስ ቪፒ ነው ሳይለንት ነው በነገራችን ላይ ሃይፐርቴንሽን ሳይለንት ኪለር ከሚባሉት ውስጥ አንደኛውና ትልቁን ድርሻ ከሚወስድ መካከል ነው እዚ ዲያግኖስ ሃይፐርቴንሽን ሹድ ቢ ቤዝድ ኦን ዘ አቨሬጅ ቱ ኦር ሞር ሪዲንግ ቴከን አት ኢች ኦፍ ቱ ኦር ነው ብዙን ጊዜ እንግዲህ ሃይፐርቴንሽን ነብለን ምንጠራው አንዴም ደጋግመን ቢፒውን ቼክ በማድረግ ማለት ነው ስለዚህ አንድ እጅ ላይ ብቻ ነው ሜግራ እጅ ላይ ብቻ ምሳይ ሁለቱም እጅ ላይ ኢን አርም ላይ ነው እንግዲህ ቼክ ልናደረግ የምንችለው ዘሃይፖርቴንሽን ፕሮግሬሽን ሳይን ንደ ኢንድ ኦርጋን ዳሜጅ ቢግን አፒድ ቺፍ ሪሌቲቱ ፓቶሎጂካል ቼንጅ እንዚ ለምሳሌ ስፔሻል ኢንድ ኦርጋን ዳሜጅ ሊጀምር የምንችለው ለምሳሌ የአይን አለ ብሬን አለ ሄርት አለ ኪድኒ አለ እንደገና ፐሪፌራል ብለድ ላይ ትልቅ ኮንትሪቢሽን አለ ካርዲዮፖልሙላሪ ኤግዛሚኔሽን ሜሪቪን አብኖርማ ሄርትሬት ኦር ሪትም እንዲከሰት ያደረጋል ሌፍት ቬንቲኩራል ሃይፐርትሮፒ እንግዲ እንደዚህ በጣም ፍሉድ መንትን የማድረግ ኮሚኒቲ የማድረግ ይኖራል በተለይ ቬንቲኩራል ሳይቶች ላይ ስፔሻ ሌፍት ሳይድ ላይ ማለት ነው ሰርድ ና ፎርስ ሄርት ሳውንዶች ይኖራሉ እነዚህ ራሳቸውን ይቻልንትን አላቸው በተለይ ሰርድ ና ፎርስ ሳውንዶች ሲሰሙ ሃይፐርቴንሽን እንዳለ ነው

ሃምፒኖራል ሂርቱዝም እና አብዶሚናል ስትራል ብለምንጠራቸው እነዛ እነዛ ነገሮች እንዲከሰቱ ላይን ቤዝላይን ሃይፖካሌሚያ ሜሰጀስት ሚነራል ኮርቲኮስትሮድ ኢንዱስ

The machine impulse amplifies electrical impulse that occur at the H heartbeat and record them onto the paper or computer no. an ECG recording is painless and harmless. No. The ECG is machine recorded to electrical impulse coming from your body. No, it does not put an electrical into your body. me sale ECG is the gun now. Uh Lemsale P wave wave R wave. S wave na T wave Lemon R C wave complexion. ይሄ ነው ስብ ደግሞ ፒአር ኢንተርቫል ደግሞ እችኛ የምናያት ይሄን ነው ፒአር ሴግመንት ብለን የምንጠራው ከዚች እስከዚች ድረስ ያለችው ነው የሚያሳየን ማለት ነው ክዊቲ ኢንተርቫል ደግሞ የዚችኛዋን ነው የሚያሳየን ይሄን የምናየው ከዚህ እስከዚህ ድረስ ያለው ክዊቲ ነው ከዚች እስከዚች ድረስ ያለችው ደግሞ ኤስቲ ሴግመንት ብለን እንጠራቸዋለን ስለዚህ አን ኤክሰርሳይዝ ቶለራንስ ቴስ ሪካርድ ኤሌክትሪካል አክቲቪቲ ኦፍ ዩር ሄርት While your exercise how is exercise to test done a small electrode are stuck on your chest in you know, oral wires from the electrode are connected to the ACG machine you will then be asked to exercise three mil or an exercise pack, exercise tracks you no so that investigation for pheochromocytoma plasma norepinephrine urinary metanephrine level plasma

ሰከንደሪዎች ላይ ፔሽ ሳይቶማ ፊዮክሮሞሳይቶማ ማይሃፕ ሂስትሪ ኦፍ ሄዴክ ካለው ስዊቲንግ ካለው ታኪካርዲያ ካለው ፓልፒቴሽን እና ኦርቶስታቲክ ሃይፐርቴሽን የሚኖሩ ከሆነ እነዚህ ሳይቶማ ብለን እንጠራቸው እነዚህ ግን የሚያሳዩት የሰከንደሪ ሃይፐርቴሽን መሆኑን ነው ማለት ነው በዚህ እንድትወስዱልኝ ይፈልጋሉ። ኢን አልዶስትሪኒዝም ሃይፖካሌሚያ ሲስተም ኦፍ መስል ካምፕ ኢን እንዲኖር ያረጋ

ኪድኒ ላይ ሀርት ላይ እና ኤሮሌትር ላይ ያሉትን እናያቸው እስኪ ኮምፕሊኬሽኖቹ እንግዲህ ከሃይፐርቴንሽን ጋር የሚያዙ ስትሮክ ብለና ስትሮክ አለ ሃይፐርቴንሲቭ ኤንሴፋሎፓቲ ከሲኤንኤስ ጋር የሚያዝ ነው ሰብ አራኪኖይድ ሄሞሬጅ ይኖራል እንዲከሰት በተለይ እነዚህ አራኪኖይድ ሰቦች መካከል ውስጥ ሄሞሬጅ ብሊዲንግ እንዲኖር ከሚያደረጉት ውስጥ አንዱ ነው መልቲ ኢንፍራክት ይኖራል ኪድኒ ላይ ደግሞ ኔፍሮፓቲ ፕሮቲን ዩሪያ ሬናል ፌረን ይኖራል Heart like ventricular hypertrophy, ischemic heart disease, and heart failure. And the air related problem, retina grade 1 to 4. Sometimes blindness may happen due to complication of hypertension. Symptom of malignant hypertension and rare case, fewer than 1% of all patients with hypertension. The blood pressure rise quickly, resulting in malignant or accelerated hypertension this is life-threatening condition due to malignancy. must be treated immediately. people with uncontrolled hypertension or history of heart failure are at increased risk of crisis. people should call doctor immediately if the symptom occur. drowsiness, maybe drowsiness may happen, confusion, headache or nausea, loss of vision, respiratory distress. this is a very, very a serious. Or difficult pleasing. Well, damage from high blood pressure, stroke, heart attack, blindness, kidney failure, and uh, heart failure. This is damage from high blood pressure. Desired outcomes, overall goal of treating hypertension to reduce morbidity and mortality by possible means. And a goal of 140 and 90 less than here, most of the patient goal of BP here, uh, but if the patient is have history of diabetic mellitus and a significant chronic kidney disease, uh, chronic artery disease, myocardial infarction, and angina, the goal of treatment should be less than 130 per 80 mercury. Patient with liver functional uh, left uh, liver functional dysfunction. Patient with liver function uh, dysfunction have BPD less than 120 per 80 and mercury systolic blood pressure better predictor of cardiovascular risk than diastolic blood pressure. Must be used as a primary clinical marker of disease control in hypertension. ስለዚህ እነዚህ እንግዲህ አጠቃላይ በተለይ ከፔሸንት እነዚህ ከሊቨር ፋንክሽን ቴስት ጋር ምናያይዛቸዋል ለምሳሌ እንዲሁም ደግሞ ብቻውን ከሆነ ታርጌታችን ሲስቶሊኩ 140 ዳያስቶሊኩ ከ90 በታች መሆን አለበት በትሪትመንታችን ጎላችን የሚያካትተው ማለት ነው ግን ሰውየው የዲኤም ፔሽንት ከሆነ የሲኪዲ ፕሮብሌም ካለበት እንዲሁም የኮሮኒ አርተሪ ዲስስ ካለበት የማይካርዲያል እና አይና የሚኖርበት ከሆነ ግን በትሪትመንት ጎላችን ላይ ከመቶ 130 በ በታች መውረድ አለበት አውትካማችን ነው እኛ መጨረሻ ታርጌት የምናደረገው ማለት ነው ግን ይህን ስንል እንግዲህ ለምሳሌ ግን ከሊቨር ፋንክሽን ጋር ከተያያዘ ግን ብዙ ጊዜ ከመቶ ሃያ በ በታች እንዲሆን ይመከራል ማለት ነው ምክንያቱም ስፔሻል እንግዲህ በዚህ ውስጥ እንግዲህ ሲስቶሊክ ብለድ ፕሪር የምንጠራው አንድ ሰው ካርዲቫስኩላር ሪስክ መኖሩ በተለይ የሲስቶሊክ ፓርቱ የላኛው ኮንትራክት የምታደረገ ፓርት የመጨመር ላይ ጋራ ተያይዞ ትልቅ እንደ ፕሪዲክተር ናት ወይም ደግሞ እንደ ኢንዲኬተር ነ ልትሆንልን የምችለው ማለት ነው ስለዚህ አሴ ማርከር ነው ልንወስዳት የምንችለው ኬቱ ጋራ ከሃይፐርቴሽን ጋራ ተያይዞ ማለት ነው ስለዚህ እንግዲህ ዛሬ አጠቃላይ በዚሁ ይበቃናል እንግዲህ እስካሁን ስለተከታተላችሁኝ ስላዳመጣችሁኝ አመሰግናለው የሃይፐርቴንሽፍ እንግዲህ እንግዲህ ይሄንን ይመስላል በሚቀጥለው ዙር ላይ እንግዲህ ደግሞ የምናየው በስፋት ስለ ነው ትሪትመንቱን ላይ እንግዲህ በሁለት ከፍለን ነው ነን ፋርማኮሎጂካል ቴራፒ እና ፋርማኮሎጂካል ቴራፒ ብለን አይደንቲፋ አድርገን በሁለት ከፍለን ምንዳስሰው የምናየው ይሆናል ማለት ነው እስካሁን ድረስ ስለተከታተላችሁኝ አመሰግናለው ይቆየን ቸው